የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃል ያለፈው ሳምንት ፕሮግራማችን ላይ ነበር። በጣም ልብ የሚነካ ነበር የዋንቲያ ሰለሞን ታሪክ። ብዙዎች እንደራሳቸው ተሰምቷቸው በጣም ያሳዘናቸው እንዲሁም ደግሞ የእርዳታ እጆች ብዙዎች እየዘረጉላት ነው ያሉትና በጣም ልብ የሚነካ ፕሮግራም ነበር። ብዙ የተለያዩ አስተያየቶች ናቸው እየመጡ ያሉት። አዎ በጣም በግላችንም እናግዛት በምንናግዛት ይያሉ የሚጠይቁን ሰዎች በጣም በርካቶች ናቸውና በተለይ ደግሞ በዛ አድሚያ የልጅነት ሆና ያለፈችበት ፈተና የብዙዎችን ልብ የነካ ነበር። በተለያየ አጋጣሚ እኛንም በግል በማህበራዊ ሚዲያም ለዋንቲያ ድምጽ የሆኑ ሰዎችን የሁለት በዚህ አጋጣሚ በጣም እናመሰግናቸዋለን። በጣምችንም ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከዛ በተጨማሪ አሁን ዋንቲያ ጥሩ ሁኔታ ላይ ነው የምትገኘው። ሰላም የህፃናት መንደር ነው ያለችው። እዛ ጥሩ የስነ ልቦና ክትትል እያደረገች ስለሆነ ለዛም ነው እንዲሁም ደግሞ እድሜዋ ከ18 ዓመት በታች ስለሆነች ነው ስልክ ቁጥሯን ያላስቀመጥ ነው። ለሷ ደህንነትም ሲባል ነው። በዚህ አጋጣሚ እንዲረዱንም ማስተላለፍ መናገር እንፈልጋለን። በጣም ጥሩ። የዛሬው ባለ ታሪክሽ? የዛሬዋ ባለ ታሪካችን ብርሃን ትባላለች። ጠንካራ የሁለት ልጆች እናት ናት። ቢሆንም ግን ተደራራቢ ችግር ውስጥ ናት እና ያለችው እሷን ለማገዝ ጎራ ብለን ነበር። ሙሉ ታሪኩን ከቪዲዮ ተከታትለን እንመለሳለን። ስሜ ብርሃን በርሄ ይባላል። ተወልጄ ያደኩት ሽረንዳ ስላሴ ነው። ቤተሰቦቼ ችግረኞች ስለሆኑ አጎቴ ሊያስተምረኝ ወደ አዲስ አበባ ይዞኝ መጣ። ግን እንዳለው ቃል እንደገባው አላስተማረኝም። አምጥቶ የቤት ሰራተኛ ነው ያደረገ። 5 ዓመት ከሱ ጋር በቤት ሰራተኝነት ቆየው። ባለቤቱም ጥሩ ሰው አይደለችም፣ ታስጨንቀኝ ነበረ በምትሰጠኝ እስቤዛ ምናምን። በዛው በጣም እየተበሳጨው ከዛ ወጥቼ በራሴ ሶቤት ገባው። ካፌ ተቃጥሬ ለ3 ዓመት ስሰራ 3 ዓመት ከሰራው በኋላ አጠራቅሜ ራሴ ሽሮ ቤት ከፈትኩ። ሽሮ ቤት ከፍቼ ጥሩ እየሰራው ያለ ከዚህ ከልጅ አባት ጋር ተዋወቅኩ። ከሱ ጋር ተዋውቀ እሱ ጋራጅ ነው የሚሰራው። ጥሩ ሆኖ ከኔ ጋር ያገዘኝ በቃ መልካም ሰው ሆኖ ነበር የተዋወቀኝ። አርግዤ ከሱ ጋር 3 ዓመት ቆየ። ከ3 ዓመት በኋላ እርግዝና ተፈጠረ። አርግዤ ከወለድኩ በኋላ ልጅ 1 ዓመት ሲሆናት 3 ልጅ እንዳለው ባለትዳር እንደሆነ ጓደኞቹ ነገሩ። ከዛ በጣም ተበሳጨሁና የራሴ ስራም ስለነበረኝ ምንም ከሱ ጋር መቀጠል አልፈለኩም። ልጄ ራሴ ችዬ አሳድጋለሁ ብዬ ከሱ ጋርም ተለያየሁ። ከሱ ጋር ተለያይቼ ልጄ በጥሩ ሁኔታ ሳሳድጋት ነበር። እንደገና ሌላ ሰው ተዋወቅኩኝ። እሱም ልጄ እንደ ልጁ አድርጎ የሚያይ ጥሩ ሰው፣ መልካም ሰው። እሱ ደግሞ የሚሰራው ሹፌር ነበር፣ ጥሩ ገቢ ያገኝ ነበር። ዩኤንኤን የሚባል ድርጅት የእርዳታም ወደ ክፍለ ሀገርም ወደ አፋርም ብዙ ቦታ ነበር የሚያመላልሰው። እዛ እየሰራ አሪፍ ነበር የሚያስተዳድረኝ። ቤቴ ሁሉ አሟልቶ ነበር የሚያኖረኝ። ሽሮ ቤትም እንድተወው አደረገ። ሁሉም ነገር ቤቴ አሟልቶ ቁጭ አደረገኝ። የቤት እመቤት አድርጎ እየተንከባከበ ይዞኝ ነበር። ከዛ ልጄ 4 ዓመት ሲሞላት ከሱ ጋር ልጅ እርግዝና ተፈጠረ። ከዛ እስከ 6 ወር ነበረ እርጉዝ እንደሆንኩም ያውቃል። በጣም ተራርጦ ለቤቱ በቃ መልካም ሰው ነው፣ አንዳችም አያጎልብኝም ነበር። ገና እስከሚወለድ ጓጉቶ ልጁን ለማየት የተሯሯጠ ነበር። ይህን በዚህ ጦርነት ምክንያት ስንዴ ጭኖ ሲገቡ የእርዳታ ዩኤንኤን የሚባል ድርጅት በአፋር ነበረ የገቡት፣ ወደ ትግራይ ገባ። እስከ 8 ወር እስከሚሆነኝ እየደወለ ያናግረኝ ነበር፣ አገኘው ነበር። አሁን ግን በህይወት ይኑር
ይሙት ማቀው ታሪክ የለኝም። እኔ ከሱ ጋር ሆኜ የቆጠብኩት ኮንዶሚኒየም ገንዘብ ነበረኝ። ያን ገንዘብ አውጥቼ በስሜም ስለነበር ተጠቀምኩበት። ከዛ በኋላ ደግሞ ትቶልኝ የሄዱ እቃዎች ፍሪጅ ነበር፣ ብዙ ነገር ነበረኝ። መፍጫ እንኳን ሽንኩርት እንኳን በእጅ አልከትፍም። ሁሉም ነገር ትልልቅ ውድ ውድ የሚባል እቃ ገዝቶልኝ ነበር። ያ ሁሉ ሸጥኩኝ፣ ሽጬ ተጠቀምኩበት። ልጄም ወልጄም እስከማሳድ አንድ አመት እስከሚሆነው ድረስ ያም አልበቃኝም። እንደገና ቆርቆሮ ቤት ሁኜ ነው የወለድኩት። ቤት ክራይ መክፈል ሲያቅተኝ ሰው ጋር ተጠግቼ በዛን ብርድ ምንም የተፈራረቀብኝ አስም ያዘኝ። አስም ህመምተኛ ነኝ። አሁን የአስም መድኃኒት የተጠቀምኩ ነው የምኖረው እና ሁለት ልጆች ናቸው አሁን ከኔ ጋር ያሉት። ምንም አይዞሽ የሚል ቤተሰብ እህት ወንድም ምንም የለኝም። እዚህ እናትም አባትም የሉም። በልጅነቴ ነው የሞቱት እና በጣም አዝኛለሁ። በጣም እዚህ የሚያስጠጉኝ ሰዎች ቤት ክራይ እያስከፈሉኝ ነበር። አሁን ግን ሶስት ወር እንኳን በነፃ ነው ያለሁት። ችግሬን አይቶ እነሱ ነው የሚረዱኝ። የመጀመሪያ ልጄ 5 አመቷ ነው። ቃሊቲ የመንግስት ትማራለች፣ ግን ርቀትም ስላለው ልጅ አዝዬ ብጃማም እያዞርኩኝ ይሸጥ ነበር። ከበደኝ፣ እጄም ከልጅነቴም ተሰብሮ ይሄ ከባድ እቃ ማንሳትም አልችልም። ከቦሌ ሚካኤል ከመርካቶ ብጃማ እያመጣው ይሸጥ ነበረ። እሱም ልጅዬ ጎተትኩኝ። ሁለቱም አንዷ አዝዬ አንዷን በእጄ ምንም ሊሆንልኝ አልቻለም። ጫማም እንደዚህ እርጌ እንዷ አምጥቼ መንገድ ላይ ሞክሬ ነበር፣ አልሆነም። የምበላውም የምጠጣው ማንም በቃ ያዘነ ሰው አንዳንዴ ስወጣ ይረዱኛል። የሚያውቁኝም የነበሩ ድሮ በደህና ኑሮ ስኖር ስለሚያውቁኝ እነሱ ሲከፋኝ እነሱ ጋር ሂጄ እነሱ ይረዱኛል። ቀይለት ጉርስ ሰጥቶ ይልኩኛል። ሌላ የሚረዳኝ ሰው የለኝም። የኔ የምለው ስጋዬ የኔ የምለው ቤተሰብ የለኝም። ይሄ የከፈልኳቸው ነበር 1500። አሁን ምንም የምከፍላቸው ነገር የለም። 3 ወር ሆነ። በጣም ተቸግሬ ግራ ሲገባኝ ከቤት ወጣሁ። ሁለቱም ልጆች ይዤ ስወጣ በቃ ያዘኑ ሰዎች አይቶኝ እንደነበረኝ ኑሮ ደህና ኑሮ እንደነበረኝ ፊቴ ላይ ያስታውቃል። እነሱም አይቶ አዘኑ። አዝኑም ወደ እናንተ አደረሱኝ። ወደ እናንተ እንዳቀው ነገሩኝ እንጂ ምንም እኔ አላውቀውም። ስራ ቦታዬም እዚህ አካባቢ ነበረ። አጎቴም እዚሁ ቅርብ አካባቢ ነው። ወደ እናንተ እንድመጣ ያደረጉኝ እነሱ ናቸው። ጦርነቱ ክፉ ነው። ቤተሰቦቼን ኑሮዬን አፈረሰብኝ። አለኝ ያልኩትን ባለቤቴ አሁን የት ይግባ የት ይግባ፣ ይሙት ይኑር በህይወት ማቀው ነገር የለኝም። ወይ አልቅሻ አልቀበርኩት። ልጁን ሳይ ተወልዶ ስልክም አይሰራም። ምን ላይ እንደደረሰ ምንም አላቅም። ለልጄ ምን ብዬ እንደምነግረው አላቅም። ልጄ ገና አሁን 1 አመት ሆኖታል። አባቱ አሁን በህይወት ይኖር ይሞት ማቀው ነገር የለኝም። አሁን ምንም የእለት ጉርስ የለኝም። የምኖረው በቃ እዚች ቤት አስጠግቶኝ ነው እና ለልጆቼም ብዙ ነገር ያስፈልጋቸዋል። ለጤናዬም ሕክምና ያስፈልገኛል። በጣም አስም ሲነሳብኝ ልጆቼንም ይጨነቃሉ። እቺ ትልቋ ልጄ ናት ውሃ የምታቀብለኝ። 3 ቀን 4 ቀን ነው የሚያስተኛኝ። መድኃኒት የሚገዛልኝም ሰው ነው። ልጄ በጣም ያሳክካታል። ያለንበት ቦታ ብዙም ጽዳት የለውም። ከዛ አንጻር አንገቷ ላይ በጣም ያሳክካታል። ጤና ጣቢያ ወስጃት ነበረ፣ ለውጥ አላገኘሁበትም። በጣም ትልቅ ህክምና ያስፈልገዋል። የቆዳ ችግር ይመስላል። አሁን ማንኛውም
ማንኛውም ስራ መስራት ይችላልው ለጤናዬም ህክምና ከተደረገልኝ እኔ ደህና ነኝ ጉልበታለኝ ወጣት ነኝ ሰርቼ ማኖር ይችላልው እግዚአብሔር ፈቅዶ አባቴው በህይወት ካለ ካመጣልኝ ካልሆነም እግዚአብሔር እንዳለ አገራችንን ሰላም ያርግልን ሰላም ከሆነ ሊመጣ ይችላል አሁን እኔ የምፈልገው ለልጆቼ የሆነች ነገር የሆነ ማጎርስበት ነገር ፈልጋለሁ በኢቢኤስ ሜካፕ ስቱዲዮ ሜካፕ አርቲስት ብሩህ ባላለሁ ከኔ ጋር ደግሞ ቆንጆ ቆይታ ይኖረናል ቆንጆ ሜካፕ ሰራሻለሁ ብርሃን ታሪክ የመጣችበት መንገድ በጣም የሚያሳዝነው በጥንካሬ ብዙ ነገሮችን አልፋ የመጣች ወጣት እናት ናት ከልጆቿ ጋር ያለፉበት ያለው ነገር ደግሞ እጅግ አሳዛኝ ነው በተለይ ደግሞ ሀገራችን ላይ በተፈጠረው ችግር ምክንያት የደረሰባት ከባድ የልብ ስብራት ነውና ብርሃን ከልጆቿ ጋር እዚህ ከኛ ጋር ናት ብርሃን እንኳን ደህና መጣሽ ስቱዲዮአችን እንኳን ደህና ቆያችሁ በጣም አምሮብሻል አንቺም ልጆችሽም በጣም አምሮባቸዋል እግዚአብሔር ይመስገን ደስ ብሎናል እንደዚህ ስላየን እኔም ደስ ብሎኛል ስላገኛችሁኝ ስላገኘኋችሁ መጫወት ከፈለገ ልቀቂው መሬት አርጊ ሁሉም ጨለማ ሆኖብኝ ነበረ እግዚአብሔር ይመስገን ብርሃን ምን ተሰማሽ ራስሽን በጣም ደስ አለኝ በጣም አዎ ቀደም ጻጉር ቤት በነበርንበት ጊዜ ረጅም ጊዜ ጻጉርሽንም ተሰርተሽ እንደማታቂ ራስሽን እንደጣልሽ ያስታውቃልና አሁን ደግሞ እንደዚህ ቆንጆ ሆነሽ ስታዩ ምን ተሰማሽ በጣም ደስ አለኝ እንኳን ደስ አለሽ እንኳን አብሮ ደስ አለኝ እኛም እንዲሁን ስለአየንሽ በጣም ደስ ብሎና ወብረት ከነ ልጆችሽ እግዚአብሔር ይመስገን በጣም ልብ የሚሰብር ነገር ነው እንጂ የተመረከ አዎ ቆይታችንን እንድንገጥል አማኑኤል ውጪ ጫወት እዚህ ቦታውም የሚመቸው አይደለም እና ውጪ የተጫወተ ይጠብቀን ይስቅብሻል ላጫወት ዲዲ የልጆችን ስም አስተዋውቂ ትልጂ አርሴማ ትባላለች 5 አመቷ ነው ኬጂ 2 ተማሪ ናት ቃሊቲ ያው የመንግስት ነው የምትማረው እንዴት ነሽ እናት እንደዚህ ሆኖ አስተገኘት ምን ተሰማሽ? እሺ ምኑ ደስ አለሽ? ምኑ ደስ አለሽ? ጸጉሩ አይኖ ፊቷ ደስ ይላል አይደል ቆንጆ ናት አይደል እናት? ቆንጆ ነገር ነው የምትወደው ስለሌለ ነው እንጂ ሁልጊዜ እናቴ ያ እንዲያምርብሽ ነው የምትለኝ አይዞሽ ትለኛለች ታጽናናኛለች እንደ ትልቅ ሰው ልቧ ትልቅ ነው በዚች ትንሽ እድሜዋ ይሄንን ማስተዋል ይችላልች አዎ በጣም በእነሱ ነው ደስታዬ ጄኔ ነገር ብዙ ነገር ተበላሽቶብኛል አይዞሽ ያሳዝናል የደረሰብሽ ነገር ከመጀመሪያ ባለቤትሽ ጋር የነበረ ነገር ልብሽን ሰብሮታል ከዛ ደግሞ ጋር ጎዳኝ ግን እንደዛው ተጎድቼም የራሴ ነገር ስለነበረኝ በዛ ተጽናንቼ ልጄን ማሳደግ ጀመርኩኝ ከዛ ደግሞ ይሄንን በመልካምና
በጥሩ ሁኔታ ነበር የቀረበኝ። እኔም ደስ የሚል ኑሮ ነበር የምኖር። ለምጨርሻ ጊዜ ወላይ ትሻግኝሽ መቼ ነው? 8 ወር ገብቼ በስልክ ነው ያገኘሁት። ስለዚህ አመት አልፎታል ማለት ነው። በቃ ልጁ በ8 ወር እርኩዝ እንደሆንኩ ነው የሚያቀው እንጂ መወለዱም አላየም። ግን ልጅ በጣም ነው የሚወደው። እሷን በጣም ነበር እንደራሱ ልጅ የሚንከባከባት። የኔ ብትሆን ነበር የሚለው። በጣም ንቁናት። የኔ ብትሆን እሷም ደስ ይለኝ ነበር ይላል። ከጠፋብሽ በኋላ የተለያየ ዘዴዎችን ተጠቅመሽ ነበር እሱን ለማግኘት? ምን እንደደረሰበት ለማጣራት? ምንም በቃ ጓደኞቹን ጠየቅኩኝ። የነበረበት ድርጅትም የለም። ድርጅቱ ምንም አያውቅም። ብዙ ናቸው የሄዱት፣ ብዙ መኪኖች ናቸው። እሱ ብቻ አይደለም፣ ብዙ ሰው ነው የሄደው ከሱ ጋር አብሮ። ሰው የሁሉም ድምጽ ነው የጠፋው። እዛ ሀገር የእርዳታ እህል ለማድረስ ነው ሄደው። እዛ ግን የሚያውቃቸው ቤተሰቦች አሉት ወይ? ሊያርፍበት የሚችል ቦታ ቤተሰብ አሉት? አዎ፣ እናት አባቱ። እሱ የውቅሮ ልጅ ነው። ውቅሮ ነው የሚኖሩት። መቀሌ ነው ሊያደርስ ሄደው። ምናልባት ወደኋላ ልመልስሽ እና የመጀመሪያ ልጅሽ አባት ጋር በትዳር ነበር አብረን ስንኖር የነበረው። በጣም ያግዘኝ ነበር አልሽን እና በኋላ ላይ ግን ወልደሽ አራስ ቤት ከተኛሽ በኋላ 3 ልጆች እና ትዳር እንዳለው አወቅሻልሽ። በትዳር እየኖራችሁ የመጠርጠሩ ነገር አልነበረም ወይ? ያን ሁሉ አመታት ምንም በጣም ከኔ ጋር እየኖረ ቤቴም አላጎደለብኝም። ያግዘኛል፣ ግን ይጨናነቃል። ሲጨናነቅ እጠራጠር ነበረ፣ ግን ምንም የሰማሁት ወሬ አልነበረ። ማለት ሁልጊዜ ከአንቺ ጋር ነበር የሚኖረው? አዎ፣ ሁልጊዜ። ወደ ልጆቹ እናት ወደ ቤቱ አይሄድም? አይሄድም። ቢሄድም እንኳን ፊልድ ወጥቼ ነው የሚለኝ። ፊልድ ወጥቼ ነው የመጣሁት ነው የሚለኝ እንጂ እንደምሄድ አላውቅም። በምን ሁኔታ ነበር አንቺ እውነቱን የደረስሽበት? እንዴት አወቅሽ? እውነቱን የደረስኩበት አመት በዓል ደሮ አምጥቶ አርጄ የት ነህ ለማለት ስደውል ሴት አነሳችሁ። በዛን ጊዜ ተዋወቅን ከእሷ ጋር። እኔ ሚስቱ ነኝ አለች። አንቺስ ምን አልሻት? በጣም ደነገጥኩኝ። ይዘው የሚጨብጠው አጣው። ምን እላለሁ ሌላ? በጣም አለቀስኩኝ። ከዛ ምንም ሀራስ ቤት ነበርኩኝ፣ ግን ምንም ማድረግ ስለማልችል ምንም አላልኩም። ለባለቤቱ ነገርሻት? አዎ ነግሬያታለሁ። ምን አልሻት? አንቺ ማነሽ? አንቺ ማነሽ ስትለኝ አንቺ ራስሽ ማነሽ አልኳት። እኔ ሚስት ብሎ ነው ያስቀመጠኝ፣ አንድ ልጅ አለው አልኳት። እሷም የሶስት ልጆች አባት እንደሆነ ነገረችኝ። እና ራሴን መቆጣጠር እስኪያቅተኝ ድረስ በጣም ተናደድኩኝ። ግን ምንም ማድረግ ስለማልችል ልጅ ነው የሰጠኝ፣ አሜን ብዬ ተቀበልኩኝ። ከዛ በላይ ማግኘት እድሉን አግኝተሽ በምንም አልተገናኘንም። እንዲመጣም አልፈቀድኩም። እኔ የራሴም ስራ ስለነበረኝ በቃ አይኑ ማየት ነው ያስጠላኝ። የልጅሽ አባት የት እንዳለ ታውቂያለሽ? አሁን ከደረሰብሽ ችግር አንጻር የእሷ አባት ሳሬስ ነው ያለው፣ ያውቃል። አሁን እንደዚህ እንደወደቅኩኝ ያውቃል። ግን ያን ጊዜ የተናገርኩት ንግግር በጣም እንደ ቂም አድርጎ ይዞታል እሱም። ስለዚህ ለምን እኔ ከእሷ ጋር እያለሁ አትቀበለኝም በሚል ማለት። ስለዚህ ሁለታችሁም ተስማምታችሁ ላኑራችሁ ነበር የሱ ጥያቄ? እንደዛ እኔ እሱ እኔ ምደክመውን አንቺ ምን አገባሽ፣ ምንም አይጉደልብሽ ነው እሱ። ግን እኔ ደግሞ አይኔ እያየ እንደዚህ 3 ልጆች አስቀምጠው ከኔ ጋር ምን አይነት ህሊና ነው? እነሱን እያጎደለባቸው እኔም ቢሞላልኝ እኔ ምን አይነት ህሊና ይኖረኛል? እንደው ልጄን ለማየት ነው ብሎ አይመጣም? አይመጣም። አሁን ችግሩ ከደረሰብሽ በኋላ ተቸግረሽ? ከደረሰብኝ በኋላማ ስደውለት በቃ ምንም ክሰሽኝ ያለኝ ሌላ መፍትሄ እንትን አላለኝ። እንደውም በፊት ባለኝ ሰዓት በልጆች ልብስ ይልክ ነበር። አሁን ጭራሹን ስወድቅ ሳጣ ስደውለት በቃ ያኔ ለምን አልፈለግሽኝም አሁን የት ቆይተሽ ነው አለ። እና ክሰሽኝ ምንም አታመጭም እንደዚህ ነው የሚለኝ። አብሮሽ የነበረው ባለቤትሽ የእርዳታ ቃል ለማድረስ ሄዶ መቀሌ የጠፋውን እንግዲህ አሁን አብሮሽ ያለው በፍቅር እየኖራችሁ ያለሽውን ባለቤትሽን ምን ደርሶበት ይሆን ብለሽ ታስቢያለሽ? ምናልባት ከሚነግርሽ ነገር አካባቢ ላይ ተፈጠረ እያለ በስልክ ታወሩ ስለነበረ ከሚነግርሽ ነገር ተነስተሽ ምን የተፈጠረ ይመስልሻል? 8ኛ ወር ሁኜ ሲደውልኝ በዚህ በአፋር ክልል ነበረ የገቡት እና
ስልኩ ለሳምንት የሚሆን ሌላ ሰው ነበር ሲያነሳው ነበር። ከዛ ባለ ስልኩ የት ሄዶ ነው ገብሪ ህይወት የት ሄዶ ነው ቢስ ጠይቀው እሱን አታገኙ ማለት ለምን ነው ማላገኙ በባክህ እንደዚህ የስምንት ወር ነፍሰ ጡር ነኝ እባክህ ተጨንቅ ያለውና አንድ ነገር በለኝ ስለው አይ ስማግኘት አትችም አለ እና መኪና ቆሞ ሲፈትሹ በፍርሃት ሮጠ እንሱ እንዳለኝ ማለት ነው አፋሩ ባለቤትሽን በዚህ ስልክ ማግኘት አትችም አልጂ ያለሽ ምንም ሆኗል አላለሽም እሱማ መጨረሻ በጣም ጭቅጭቅ ሳርገው ሙቷልም ብሎኛል ሙቷል ብሎኛል ግን እኔ ውስጤ አልተቀበለውም ማለት እኔ በጣም ስለጨቀጨቅኩት ነው እንደዛ ያለኝ ብዬ ነው ውስጤን አሳመንኩት እንጂ ብሎኛል እሱማ አፋውቶ በቃ ሙቷል ገብሪ ህይወት ብለሽ እንዳደው ከዚህ በኋላ ብሎኛል ገብሪ ህይወት ማን ነበር የሚባለው ገብሪ ህይወት አድጉ አድጉ አይዞሽ በርቺ ጠንካራ ነሽ በጣም በተለይ እኔ በጣም ያስደነቀኝ ውሳኔዋ ብዙ ሴት እህቶቻችን የሚታለሉበት ሌላ ትዳር ይያላቸው ከሌሎች ጋር ደሞ ሌላ ግንኙነት የሚመሰርቱ አባውራዎችን እንቢ ብሎ ራሱ ልጅን ያክል ነገር ይዘሽ ለጥቅማ ጥቅሙ ሳትሸከሚ የሰው ትዳር አክብረሽ እንቢ ብለሽ የራስሽን ጥርስሽን ነክሰሽ ልጅሽን በማሳደግሽ እውነት ከፍ ያለ አድናቆት አለኝ ላንቺ ከዛ በኋላም በጣም ብዙ ነገር እየሰራሽ ነው ጎበዝ ነሽ አሁን ከደረሰብሽ ነገር አንጻር ነውና በርቺ ይሄንንም ታልፊዋለሽ በጣም ጠንካራ ሴት ነሽ በጣም እግዚአብሔር ይመስገን ከእግዚአብሔር ጋር ያው ማይታለፍ ነገር የለም እንዴት ይኖርሽ ነው ታዲያ ያ በጣም በቃ እንደዚህ ደጋግጎች ኢትዮጵያውያን ናቸው ከእናንተ ጋር አሱ እንድገናኝ ያደረጉኝ እንጂ እኔ በጥረቴ አይደለም በጣም በጣም ችግር ላይ ነኝ እቃዎች የነበሩ እቃዎች ሁሉ ሽጭ ጨረስኩኝ አሁን እሱ አንድ አልጋናት ያለች ቤት ውስጥ እሱንም አስም ያመኛል ስሚንት ላይ መተኛት አልችልም በጣም ይቀዘቅዛል ቤቱ ቆርቆሮ ቤት ነው በውሃ እንደፈለክ አይገኝም በቃ ብዙ ችግር አለ ቀበሌ አመልክቼ አቃሉ ችግረኛ ሆኔ ግን ምንም የሰጠኝ መፍትሄ የለም እችን በወር አንዳንድ ሺህ ብር የሆነ አመጋገብ የሚባል እሷን ይሰጡኝ ነበር አሁን በዚህ ወር አልደረሰም እሱ አቋርጦታል ስለዚህ ገቢሽ ከቀበሌ የሚሰጥ 1000 ብር ብቻ ነው ማለት ነው በቃ እሷና ልጆችሽ አዎ እሷና ሌላ እንትን የለኝም ልጆችሽን የምታበያቸው ነገር በተለይ ደግሞ አርሴማ ትምህርት ቤት ትሄዳለች ነው እዛው ናት እሷ እዛው የመንግስት ምግብ አለ በሄደችበት ሰዓት እዛው ነው የምትበላው ትንሹ ልጅሽ ነው ትንሹም የተገኘው ነው የሚበላ በርበሬ ምንም አያስጨንቀኝም አይዞሽ እንጂ ወተት የሚባል እንደዚህ አግኝቶ አያውቅም ችግር የለውም ፈጣሪ በዛ ስረድቶኛል አይዞሽ ነገ ደግሞ ሌላ ቀን ምን እንደሚፈጠር አታውቂም አንቺ ጠንካራ ነሽ ጎበዝ ነሽ ደግሞ በጣም እንደው ከችግሮችሽ መካከል አንደኛው ትልቁ ችግር ባለቤትሽ በጦርነቱ ምክንያት እዛ ስለቀረብሽ ነው ብዙ ነገሮችሽ የተዛቡት ንብረቶችሽንም ለመሸጥ የተገደድሽውና ስለጦርነቱ ምን ታያለሽ ጦርነት በጣም አስከፊ ነው በጣም አስጨናቂ ነው በቃ ብዙ ህፃናት ራሱ በድንጋጤ ለምን ያድጋሉ አሁን ከዛ የመጡት ልጆች በዛ በረፍት በነበረ ሰዓት የመጡት ልጆችም አሉ ግን ምን ያህል እንደሚደነግጡ በጣም ነው የሚያስደነግጠው ጦርነት ልጆች ካለ አባት ማሳደግ እንደዚህ ማስቀረት ነው ሜዳ ላይ ምን ትመኛለሽ እስቲ ለሀገራችን ሀገራችን ሰላም እንድትሆን ያሳዝናል ቢሆንም ግን ነገ ሀገራችን የተሻለ ሰላም ላይ ትገኛለች ትሆናለች ብለን ተስፋ እናደርጋለን ብርሃን ጠንካራነትሽን ቀጥ አይዞሽ እኛም ደግሞ እንደ አዲስ ምዕራፍ ላንቺ ያዘጋጀንልሽን ስጦታዎች እንሰጥሻለን አይዞሽ በርቺ Yeah.
ብርሃን ታሪክሽ ላይም እንዳየ ነው አስ እንደሚያምሽ ነግረሽናልና በቂ ህክምና ማላገኘሽም ከዚህ በኋላ ግን ቅዱስ ራይል የውስጥ ደዌ ስፔሻሊቲ በማንኛውም ሰዓት ላንቺ ነፃ ህክምና ለመስጠት ቃል ገብቶልናል ከዚህ በኋላ በማንኛውም ሰዓት አይደሽ መታከም ትቻለሽ ቅዱስ ራይልን በጣም እናመሰግናለን ሌላ ደግሞ EBS ቴሌቪዥን ለሽሮ ቤት እንደነበረሽ ሰምተናል አሁን ማነስተኛ ሽሮ ቤትም ሆነ ሌላም ነገር ከፍተሽ ስራ እንድትጀምሪና ወደ ስራ እንድትገቢ አመሻሽ ተወቅሻል እግዚአብሔር ይስጥልኝ ሌላው ደግሞ ለልጅሽ የቆዳ ህክምና እንደሚያስፈልጋት ስትነግሪ ነበር እኛ በአይናችን አይተን እሱን ነገር አረጋግጠናልና ዶክተር ፋይሰል ልዩ የቆዳ ህክምና ክሊኒክ ለልጅሽ ሙሉ የቆዳ ህክምና ሊያደርግላት ቃል ገብቷል ዶክተር ፋይሰልን እጅግ በጣም እናመሰግናለን ሌላው ደግሞ አሁን የምትኖሪበት ቤት ሰዎች አስጠግተውሽ እንደሆነ እናውቃለንና ኢቢኤስ ቴሌቪዥን ደግሞ ከሱ ሻል ያለ ቤት የስድስት ወር የቤት ኪራይ ይከፍልልሻል እግዚአብሔር ይስጥልኝ ያው አስፍየም ቅድም ነግሮሻል ኢቢኤስ ቴሌቪዥን የሚከፍትልሽ ለተወሰነ ጊዜ የሱቅ ኪራይ ይከፍልልሻል ሱቅ ማለት ከዚህ በፊት ሽሮ ቤት ነበረሽ አሁንም አንስተኛ ምግብ ቤት ከፍተሽ እንድትሰሪ እንዲሁም ደግሞ መነሻ የሚያስፈልጉሽ ነገሮች በሙሉ ያበረክትልሻል ማለት ነው እሺ እግዚአብሔር ይስጥልኝ ካሁን በኋላ ግን መርታት ነው መጠንከር ነው ከዚህ በኋላ ሌላ ለውጥ ይኖራል ከዚህ በኋላ እግዚአብሔር ብርሃን አሳይቶኛል አለቀላ ሲሉ እግዚአብሔር አልጣለኝም እግዚአብሔርን አመሰግናለሁ እግዚአብሔር ይስጥልኝ በጣም አመሰግናለሁ አመሰግናለን በርቺ ጠንካራ ሰራተኝነትሽን እንግዲህ ቀደም ባሉት ታሪክሽ ላይ አይተናልና ከዚህ በኋላም የምትወጪው ነው የሚሆነው እየሰራሽ ልጆችሽን እያሳደግሽ የተሻለ ቦታ ላይ እንደምትሆኚ ተስፋ እናደርጋለን እንግዲህ በዚህ አጋጣሚ ባለቤትሽም በህይወት ኖሮ ዳግም እንደቤተሰብ እንድትገናኙ መልካም ምኞታችንን እንገልጽልሻለን እግዚአብሔር ይርዳችሁ እሺ አመሰግናለሁ እግዚአብሔር ይስጥልኝ ብርሃን እንግዲህ ቀጣይ ስንገናኝ በጣም የተሳካልሽ በምግብ ቤቱ ነጋዴ ሆነሽ እንደምናገኝሽ አንጠራጠርም እኛ ማንዳንዴ ደግሞ እየመጣን እንበላለን እሺ ሽሮሽ ነው እኔም ተስፋ አልቆርጥም ከዚህ በኋላ አይ ተስፋ መቁረጥ የለም አትጋብዪኝ ሽሮ ስከናረ በደንብ ነው መጋብዛችሁ እንደውም ቀድም ያለናንተ ማማዬ ተቀይረሻው ሌላ ሰው እንደምትረጂ እርግጠኛለሁ አዎ እንደዛም ነበርኩ በፊት እግዚአብሔር ግን ያስተምራል በመክንያት ሁሉም ለመልካም አይዞሽ ወገን አለሽ ዘመድ አለሽ ሁላችንም ካንቺ ጋር ነን እሺ ሰግናለሁ በጣም ልጆች ይደጉልሽ በጣም እናመሰግናለን ተቅለሽ ታሪክሽን ስላካፈልሽ አሜን በመልካም ስላገኘኋችሁ እኔም ደስ ብሎኛል በጣም ፈጣሪንም አመሰግናለሁ እናንተንም ኑሩልኝ አሜን በመልካሙ ደግሞ ያገናኝ አሜን የአዲስ ምዕራፍ ዝግጅታችን ይህን ይመስል ነበር እሁድን በኢቢኤስ ይቀጥላል አሁንም በድጋሚ አብራችን ቆዩ